የመንግስት የልማት ድርጅቶች ባለበጀት መስሪያ ቤቶችና ትልልቅ የውጭ ኩባንያዎች ለታክስ ከፋዮች አራአያ ሊሆኑ ይገባል ሲሉ የገንዘብ ሚኒስቴር ሚኒስትሩ አቶ አህመድ ሽዴ ተናገሩ። በ2016 በጀት ዓመት ከ1 ቢሊዮን ብር በላይ ለመንግስት ግብር የከፈሉ የመንግስት የልማት ድርጅቶች ባለበጀት መስሪያ ቤቶችና ትልልቅ የውጭ ኩባንያ ስራ አስኪያጆች ህዳር 9 2017 ዓ.ም በስካይላይት ሆቴል ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የምስጋና ፕሮግራም ተዘጋጅቶላቸዋል። በፕሮግራሙ ላይ የተገኙት የገንዘብ ሚኒስቴር አቶ አህመድ ሽዴ በሀገራችን ጠንካራ የኢኮኖሚ እድገት እየተመዘገበ እንደሆነ ጠቅሰው የመንግስት የልማት ድርጅቶች ባለበጀት መስሪያ ቤቶችና ትልልቅ የውጭ ኩባንያዎች ለታክስ ከፋዮች አራአያ ሊሆኑ ይገባል ብለዋል። የገቢዎች ሚኒስትር ክብርት ወይዘሮ አይናለም ንጉሴ በበኩላቸው የመንግስት የልማት ድርጅቶችና የባለበጀት መስሪያ ቤቶች ከግሉ ሴክተር ተነጥለው በአንድ አደረጃጀት ለግብር አከፋፈሉና ለአገልግሎት አሰጣጡ በሚመች መልኩ መደራጀቱን ጠቅሰው አገልግሎት አሰጣጡን ከፍ ከማድረግም ባለፈ የግሉን ሴክተር የግብር አቅም ለማወቅ እድል ይፈጥራል ብለዋል። በምስጋና ፕሮግራሙ ላይ የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ተሬሳ ኢንሴሱ የመንግስት የልማት ድርጅቶች አደረጃጀትን በተመለከተ የመወያያ ሰነድ ያቀረቡ ሲሆን በቀረበው ሰነድ ላይ ከተሳታፊዎች ለተነሱ ጥያቄዎች ምላሽ በመስጠት በ2016 በጀት ዓመት ከ1 ቢሊዮን ብር በላይ ግብር ለከፈሉ የድርጅት ስራ አስኪያጆች የእውቅና ሰርተፍኬት ተበርክቶላቸዋል። በዝግጅቱ ላይ የመከላከያ ሚኒስትር አይሻ አህመድን ጨምሮ ጥሪ የተደረገላቸው እንግዶች የተገኙ ሲሆን እውቅና የተሰጣቸው የድርጅት ስራ አስኪያጆች የመንግስትን የወጪና የልማት ጫና ከግብር ከፋዮች በላይ የሚጋራው እንደሌለ ጠቅሰው የተሰጣቸው እውቅናና ምስጋና ለወደፊቱ ከገቢዎች ሚኒስቴር ጋር ከአሁኑ በተሻለ ተቀራርቦ ለመስራት እንደሚያግዛቸው ተናግረዋል። ሲቪል ሰርቫንቱ በሀገር አቀፍ ደረጃ እየተካሄደ ያለውን ሪፎርም ተረድቶ የበኩሉን ድርሻ መወጣት እንዲችል የህልም ጉልበት ለእምርታዊ እድገት እሳቤ ላይ ስልጠና ተሰጠ። የገቢዎች ሚኒስቴርና ጉምሩክ ኮሚሽን አመራሮችና ሰራተኞች የላቀ አገልግሎት በመስጠት ሀገራዊ ህልምን እውን ማድረግ እንዲችሉ የህልም ጉልበት ለእምርታዊ እድገት ሰነድ ላይ ስልጠና ተሰጥቷል። የዙም ስልጠናውን በንግግር ያስጀመሩት የጉምሩክ ኮሚሽን አቶ ደበሌ ቃበታ የዚህ ስልጠና አስፈላጊነት ከፊት ለፊታችን ያሉ ሀገራዊ ግቦች እንዲሳኩ ሁሉም ሲቪል ሰርቫንት የጋራ እይታ መያዝ እንዲችል ተገቢ መሆኑን አመልክተዋል። በዚህም የመንግስት ሰራተኛው ሀገራዊ ህልሞችን ተረድቶ እምርታዊ እድገት እውን እንዲሆን የበኩሉን ድርሻና ኃላፊነት እንዲወጣ ግንዛቤ መፍጠር አስፈላጊነትን አብራርተዋል። የጉምሩክ ኮሚሽን የህግ ተገዥነት ምክትል ኮሚሽነር አቶ አዘዘው ጫኔ በበኩላቸው የህልም ጉልበት ለእምርታዊ እድገት ሰነድ ላይ ስልጠና ሰጥተዋል። በስልጠናው ላይ በሰላም፣ በኢኮኖሚያዊ፣ በማህበራዊ ተሳትፎ ላይ ያተኮሩ ጥያቄዎች በተሳታፊዎች ቀርበው ተገቢ ምላሽ ተሰጥቷል ሲል የዘገበው የገቢዎች ሚዲያ ነው። ተመላሽ ማለት በትርፍ ወይም ደግሞ በብልጫ የተከፈለ ብር ካለ ለከስተመሮቻችን የምንመልሰው ነው ማለት ነው። ለምሳሌ የባለልዩ መብት ተመላሽ አለ፣ የፒኤልሲ ተመላሽ አለ። ለምሳሌ የባለልዩ ማለት የፒኤልሲን ብናይ ለምሳሌ በብልጫ የከፈሉት ገንዘብ ይኖራቸዋል። ያንን ገንዘብ ካልተጠቀሙበት ምንም አይነት ጥቅም ላይ ካልዋለ ያንን ብር ተመላሽ ይደረግላቸዋል ማለት ነው። ያ ሲደረግ ቅድመ ሁኔታ አለው። መጀመሪያ ተመላሽ ይመለስልኝ ብሎ በደብዳቤ መጠየቅ አለባቸው። ሁለተኛ ደግሞ ተቋሙ በደብዳቤ ሊያሳውቃቸው ይገባል። ኦዲት ተደርገው የኦዲት ውሳኔ ተመላሽ አላችሁ ተብለው ሊሰጣቸው ይገባል። ያንን ከያዙ በኋላ የተመላሽ ጥያቄያቸውን ይጠይቃሉ። በጠየቁ በ45 ቀን ውስጥ ተጣርቶ ይመለስላቸዋል ማለት ነው። ምንም አይነት ይሄ ሲመለስ ቅድመ ሁኔታዎች አሉ። አንደኛ ምንም እዳ ሊኖርባቸው አይገባም ማለት ማንኛውም ታክስ ከማንኛውም ታክስ እዳ ከሌለባቸው ብቻ ነው የምንመልስላቸው ማለት ነው። ስለዚህ ይህን ያልኩትን ክራይቴሪያዎችን ሲያሟሉ ይመለስላቸዋል ማለት ነው። ወደ ባለልዩ ስንመጣ የባለልዩ ተመላሾች በመጀመሪያ ደረጃ የእኛ ከስተመር አይደሉም እና በቪየና ኮንቬንሽን አንቀጽ 34 መሰረት ከኢንዳይሬክት ታክስ ነፃ ናቸው ተብሎ የተቀመጠ አለ ማለት ነው። የኛም ለምሳሌ የኛ ሀገር ወደ ውጭ ሀገር ሄደው ቆንስላዎች፣ ኤምባሲዎች እንደዚሁ አይነት ተመላሽ ይወስዳሉ ማለት ነው። በየሀገሩ በመላ ዓለም ላይ ያሉት ሰዎች ይወስዳሉ ማለት ነው። የኛ የኢትዮጵያውያን ማለት ነው። ሴሚስትሩ እዚህም ያሉት ደግሞ ይወስዳሉ ማለት ነው። ይህን ለመውሰድ መጀመሪያ በደብዳቤ ይጠይቃሉ። የተለያየ ሽያጭ ማለት ግዢ ወይ አገልግሎት ሊሆን ይችላል፣ ሰርቪስ ሊሆን ይችላል። ያንን የፈጸሟቸውን ግዢዎችን በተመለከተ ተመላሽ ይደረግልኝ ብሎ ሲጠይቅ በደብዳቤ አንደኛ ቅድመ ሁኔታ አለው። እሱም እንደ ፒኤልሲ ቅድመ ሁኔታ አለው። አንደኛ በትክክል ለተባለለት ዓላማ ለተፈለ ኦፊሻል ዩዝ ይባላል ተቋሙ ለተቋቋመለት ዓላማ ነው ወይ
ያኛው የዋለው የሚለው ነገር አንደኛ ይታያል። ሁለተኛ ደግሞ ኦሪጅናል ዶክመንቶችን ማምጣት መቻል አለባቸው። እነዛ ግዢ የፈጸሙባቸውን ኦሪጅናል ዶክመንቶች ማምጣት አለባቸው። ሌላ ደግሞ ከውጭ ጉዳይ ሚኒስቴር የተፈቀደላቸው መሆኑን ሌላ ደግሞ እሱን ማቅረብ መቻል አለባቸው። የፊርማ ናሙና በአምባሳደሩ ወይ ደግሞ እሱ በወከላቸው የተፈረመ የፊርማ ናሙናዎች ማምጣት አለባቸው። እነዛን አንድ አመት ወደ ኋላ ሄደን እንመልስላቸዋል። ለምሳሌ ዛሬ 30 ነው። ከዛሬ 30 አንስተን እስከ ኦክቶበር 30 ድረስ ወደ ኋላ ሄደን አንድ አመት እንመልሳለን። ከአንድ አመት ካለፈ ደግሞ ኤክስፓየር ያደርጋል ማለት ነው፣ ውድቅ ይደረግባቸዋል ማለት ነው። ስለዚህ ይህንን ነው ተመላሽ ሲባል እንደዚህ እንትኖች ናቸው። ፒኤልሲ እና ባለልዩ መብት ነው ሁለቱ። በዚህ ረገድ ነው የምናስኬደው። ለምሳሌ ፐርሰናል ዩዝ ከሆነ አይመለስላቸውም። ለምሳሌ ለግል ከተቋቋመበት አላማ ውጪ ማለት ነው። ለምሳሌ ፐርሰናል ዩዝ እያንዳንዱ ሰራተኛ ለሚፈልገው ነገር አውሎ መንግስትን ገንዘብ መልስልኝ ማለት አይችልም። ኦፊሻል ዩዝ ከሆነ በአምባሳደሩ ተፈርሞ ከመጣ ይመለስላቸዋል ማለት ነው። ግዢ ሲፈጽሙ ወይም ደግሞ አገልግሎት ሲያደርጉ ሲፈጽሙ ኦሪጂናል የተገበያዩባቸውን ደረሰኝ ከና አታችመንቱ ማምጣት አለባቸው። ኦሪጂናል ሲባል ያን ነው። ሌላ ደግሞ በኤክሴል የእነሱ ማህተም አርፎበት ኃላፊዎች ፈርመውበት ኤክሴሉ የኤክሴሉ ድምር ከጠየቁት አማውንት ጋር ዘሴም እንደገና ደግሞ ሌላ የመጣው ሰነዶቹ እነዛ ደጋፊ ሰነዶቹ በሙሉ የተገበያዩበት ጋራ ማች ማድረግ መቻል አለበት። ያንን ስናጣራ ኤክስፓየር አለመሆኑን ቀኑን፣ ግዢ የተፈጸመበት ቀን፣ ክፍያ የተከፈለበት ቀን፣ ኤፍኤስ ነምበሩን፣ ቲን ነምበሩን፣ የመስሪያ ቤቱና የዛኛው የሻጩና የገዢውን ቲን ነምበሮችን ክሮስ ቼክ እናደርጋለን። እዛ ላይ ስናጣራ ለምሳሌ ለመስሪያ ቤቱ ዲክላር ካላደረጉ ወይ ካላስታወቁ ማለት ነው፣ ይህን ያክል ግብይት አለ ብለው ከነሱ ግዢ የፈጸሙ ሰዎች ካላስታወቁ ፔንድ እናደርገዋለን ማለት ነው፣ እንይዘዋለን ማለት ነው። እንደገና ደግሞ ኤክስፓየር ካደረገ ደግሞ ሪጀክት ይደረጋል ማለት ነው። ኦልሬዲ ማለት ውድቅ ይደረጋል ማለት ነው። በአሁኑ ሰዓት ቴክኖሎጂ ነው። በቴሌግራም በገቢዎቹ ዌብሳይት ቴሌግራም ላይ መከታተል ይችላሉ። በዩቲዩብ ላይ በተለያየ ትምህርቶች ይሰጣሉ። እንደተባለው ዌብሳይቱ ላይ ይለቀቃል። ሐሰተኛ ደረሰኞች እነዚህ እንደዚህ ያጭበረበሩ ምናም ከነዚህ ድርጅቶች ግብይት እንዳትፈጽሙ ይባላል። ስለዚህ እንደዚ አይነቶችን ቼክ ቢያደርጉ ጥሩ ነው። ያው ተጠያቂነቱ ወደ ሰራው ነው፣ ወደ እነሱ ሳይሆን የሚሄደው። በሐሰተኛ ደረሰኝ ቢገበያዩም እነሱ ሳያውቁ ቢሆንም አንደኛ በምን ይጎዳሉ? ውድቅ ይደረግባቸዋል። ውድቅ ተደርጎ ታክስ እንዲከፍሉ ተደምሮ እዛ ላይ ታክስ እንዲከፍሉ ነው የሚደረጉት። ስለዚህ ብር ይቀጣ እነሱ ብራቸውን ያው ግብይት ፈጽመው ታክስ ከፈሉ እንደ ገቢ ተቆጥሮ ተደምሮ ታክስ ነው የሚደረግበት። ስለሆነ መጠንቀቅ ያው ያስፈልጋል ማለት ነው። መንግስት ብቻውን ደግሞ ወንጀልን መከላከል አይችልም። ያው በጋራ ህብረተሰቡም ተባብሮ ያለውን ኢንፎርሜሽን መንግስት የሚሰጠውንም ጭምር አንድ ላይ አድርጎ ተባብሮ ካልሆነ በስተቀር ያው አንድ መንግስት ብቻ ይከላከላል ተብሎ ኤክስፔክት አይደረግም። የገቢዎች ሚኒስቴር ዘመናዊ አሰራርን በመተግበር ቀልጣፋና ተደራሽ አገልግሎት መስጠት መጀመሩ በየጊዜው በየቅርንጫፎቹ የሚታዩ ለውጦች አስረጅ ናቸው። ይህ ደንበኛን ማዕከል ያደረገ አገልግሎት ገቢን በአግባቡ ለመሰብሰብ እንዳስቻለም በየዓመቱ እየጨመረ የመጣው ገቢ ቁጥር አመላካች ነው። ይኸው ዘመናዊ አገልግሎት ግብር ከፋዮች ካሉበት ሆነው ግብር ማሳወቅና መክፈል አስችሏል። የሐዋሳ ገቢዎች ቅርንጫፍ ደንበኞቹን ባነገሰ መልኩ አገልግሎት ከሚሰጡ ቅርንጫፎች ይጠቀሳል። በርካታ ግብር ከፋዮችን የያዘው ቅርንጫፉ በአዲስ መንፈስ በአዲስ ህንፃ ይበልጥ ቀልጣፋና ቴክኖሎጂ ተኮር አገልግሎት እየሰጠ ነው። ተቋሙ አንዱ የሚሰራው ለግብር ከፋዮች ምቹ ሁኔታዎችን የመፍጠር ስራ ነው የሚሰራ። ይሄ እንደ ሀገር በተቋም ደረጃ ተይዞ እየተሰሩ ያሉ ስራዎች አሉ። ምንድነው ይሄ? አብዛኛው ግብር ከፋዮች ከተቋሙ ወይ ከሰራተኞች ንክኪ ውጪ በሆነ ሁኔታ አገልግሎቶችን ሊያገኙ የሚችሉበት ሁኔታም እየተፈጠረ ያለ፣ ቅድም ሳነሳ እንደነበረው ከኢ-ፋይሊንግ ጋር ተያይዞ ግብር ከፋዮች
አብዛኛውን በየወሩ በየሶስት ወሩ እየመጡ ከዚህ በፊት ሪፖርት ሲያደርጉ ከመጉላላት ጋር የሚፈጠሩ ጉዳዮች አዲሱ አዋጅ ባስተካከለው በየወሩ መሆኑን ተጠበቀ ሆኖ አገልግሎቶችን ወይም መረጃ ሪፖርት የማድረግና የተለያዩ አገልግሎቶችን የሚወስድ ስራ ኦንላይን የሚያደርጉበት ሁኔታ ነው። አሁን ዲጂታል ከተጠቀምን በኋላ ያለው ግብር ከፋይ አሁን ከተለያየ ቦታ እየመጣ ነው የሚያሳውቀው። አንዳንዴ ለማሳወቅ በቃ ይቅርብኝ ቀጣይ ወር ላይ ቢቀጣ ነው የሚቀጣ ብሎ የሌነበሩ አስተሳሰቦችን እንዲቀይር አድርገዋል። ለምን እዛው ባለበት ሆኖ ነው የሚያሳውቀው? ምንም ሌላ ተጨማሪ እኛ ጋር መምጣት ወረፋ መጠበቅ እንትን አያስፈልግም። ስለዚህ የታክስ ማስተዋወቁ ላይ በጣም ለውጥ አምጥቷል። ግብር ከፋዩ ያገኘው ከሰራም ሽያጭም ካለው ከሌለው በወቅቱ እንዲያሳውቅ ትልቅ ለውጥ አምጥተዋል ነው። አንዳንዴ ያው የሥራ ሁኔታቸው በተለይ አንዳንዴ የሥራ ሁኔታቸው ከአካባቢ የሚያርቁ አለ። አሁን ግን ያን ለማሳወቅ የግድ ከዛ ወደዚህ ድረስ መምጣት ነው የነበረበት። ራቅ ብሎ አሁን ታክስ ማዕከላት አሉን ካልን ክልል ውጪ ሄዶ ሊሰራ ይችላል። ስለዚህ አሁን ባለበት ስለማያሳውቅ እዛ ሆኖ ያሳውቃል ማለት ነው። ስለዚህ የማስተዋወቅ ሁኔታው በጣም ትልቅ ለውጥ አምጥቷል። የኛ ከስተመር አብዛኛው ያው ሳትስፋይድ ነው። አልፎ አልፎ አለ ኮዲት ጋር የተያዘ ያው ግብር ክፈል ያለን ስለሆነ አልፎ አልፎ አሉ ኮምፕሌን የሚያደርጉ እንጂ አገልግሎት አሰጣጡም የተሻለ እንደሆነ ነው። እንግዲህ እኛ የተሻለ ከምንል ግብር ከፋዩ ነው የተሻለ ነው ብሎ ፊድባክ መስጠት ያለበት እንጂ ያው እኛ ጥሩ እየሰጠን ነው ብለን ነው የምናምነው። ስራችን ሁሉ ቴክኖሎጂን ማዕከል ያደረገ ነው። ምክንያቱም በሲስተም ነው የምንንቀሳቀሰው፣ ኔትወርክ ነው። ኢቭን ግብር ከፋዮቻችን የሚያሳውቁት በኢፋይሊንግ በሚባለው ሲስተም ነው። እኛም ደግሞ እዚህ የምንሰራቸውን ኦዲቶች የምናወጣው በሲስተም ነው፣ በኔትወርክ ነው። ዝም ብሎ በማኑዋል የሚወጣ ኦዲት አሁን በዚህ ሰዓት የለም። ለዚህ ምንድነው አንደኛ ይሄኛው አዲሱ ቢሮ ለዛ ታስቦ የተሰራ እያንዳንዱ ኔትወርኮች በተቀናጀ መልኩ በተደራጀ መልኩ የተስተካከለ ከመሆኑ ጋር ተያይዞ የተቀላጠፈ አገልግሎት እንሰጣለን ብለን እናምናለን። ፊዚካሊ የሚመጡ ግብር ከፋዮች በበቂ ሁኔታ ባለሙያው ከስተመሩ ሊጉላላ የማይችልበት ሁኔታ እንዲፈጠር ከምንም ነገር በበለጠ ትኩረት ተሰጥቶት እየተሰራ ያለበት ሁኔታ ነው ያለው። የባለፉ አመት ዳታዎችን ምናልባት ስፔሲፊካሊ ማስቀመጥ አሁን ባልችልም ነገር ግን የከስተመር ዳሰሳዎች የተቋሙ ጥናት የሚያደርጋቸው ዳሰሳዎች ከስተመር አሰጣጥ ጋር ሰርቪስ አሰጣጥ ጋር ተያይዞ የተሻሉ ሁኔታዎች እንዳሉ ነው መረጃዎች የሚያሳዩት ማለት ነው። በእርግጥ የገቢዎች ሚኒስቴር ከተገበረው የኢታክስ አገልግሎት ጋር በተያያዘ ግብር ከፋዮች ወደ ገቢዎች የሚመጡበት ምክንያት ያነሰ ሆኗል። ይሁንና በተለያዩ ጉዳዮች ግብር ከፋዮች ወደ ቅርንጫፉ ብቅ ማለታቸው አልቀረም። ለእነዚህም ደንበኞች ቢሆን የተሻለ አገልግሎት እየቀረበ ስለመሆኑ ተገልጋዮች ይናገራሉ። ደንበኞች አገልግሎት ላይ በጣም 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 ሌተስት ነው። እንደዚህ ነው ተብሎ የሚገመት አይደለም። ይሄ ድርጅት ይሄ ተቋም የሚሰጠው በደቂቃዎች ከእንትን የምታገኘው በደቂቃዎች ልዩነት፣ ያ ካለ ሆነ እዚህ ተመዝግቦ ነው ስንት ሰዓት ገባች ስንት ሰዓት ወጣ ምንድን ነው ተገልግለህ የምትወጣ ተብሎ ፎርማት አለ። በሱ ላይ ተሞርቶ ነው የሚወጣው። ከሶስት ደቂቃ እስከ አምስት ደቂቃ ባለ ውስጥ በጣም ጥሩ አገልግሎት ሰጥቶን ነው የምንወጣው። የሐዋሳ ገቢዎች ቅርንጫፍ በፍጹም የአገልግሎት መቆራረጥ እንዳይኖር እየሰራ ስለመሆኑ ይገልጻል። በተለይም እናቶች ተረጋግተው እንዲሰሩ ልጆቻቸውን በቅርንጫፉ ማቆያ ማድረጋቸው ለስራቸው ትጋትንና በተሟላ ሁኔታ ግብር ከፋዮችን ለማገልገል እንዳስቻላቸው ይናገራሉ። ልጅ ኢቭን ሰው ቤት ውስጥ የሚጠብቅል ሰው አግኝተህ ጥሎ መምጣትና እዚህ በቅርብ ደግሞ አርገህ ስራን መስራት ሁለቱም የሚነጻጸሩ አይደለም። የኛን ተቋም በጣም በቃ በዚህ አጋጣሚ በጣም አመስገን እንፈልጋለሁ። አንደኛ ልባችን አርፏል፣ ፉል ታይማችንን ስራ ላይ እንድናደርግ ተረጋግተን ስራችን እንድንሰራ ያለው ነገር የተመቻቸው ነገር ተቋሙ በዚህ ልክ ትኩረት ሰጥቶ ለእናቶች በዚህ ልክ አስቦ ለኛም ከኛ ባሻገር ደግሞ ለህፃናት በዚህ ልክ ትኩረት ተሰጥቶ መሰራቱ በእውነት ከሆነ በጣም ደስ ይላል። በዚሁ ይቀጥል እንላለን። በቃላት ለመግለጽ ይከብዳል።
ልጅን አጠገብ አርገህ መስራት ስራ ማለት ለእናት ምን ያህል ትልቅ እርካታ እንደሆነ መቼስ የሚያውቅ ያውቃልና በጣም ደስተኞች ነን። የበለጠ እንድንሰራ ያነሳሳናል። ብቻ ሙሉ አቅማችንን ተጠቅመን እንድንሰራ ትልቅ ግብአት ነው። በጣም ደስተኞች ነን። ቅርንጫፉ ይበልጥ የአገልግሎት ጥራትን ለማስጠበቅ ቢተጋም መሻሻል የሚገባቸው ጉዳዮች እንዳሉ አልሸሸገም። በተለይም ግብርን የመክፈል ሁኔታ ላይ በጊዜ አሳውቆ መክፈልና ቴክኖሎጂን በአግባቡ መጠቀም ደንበኞች ቢችሉ ይበልጥ መስራት ያስችላል ይላል። ከኦዲት ጋር ተያይዞም ደንበኞች መልካም ትብብር መንፈስ ቢኖራቸው ይበልጥ የተሳለጠ አገልግሎት ሊኖር የሚችልበት እድል መኖሩን እንደ ክፍተት የሚታዩ ጉዳዮች ናቸው። የክፍያ ሁኔታ እሱ በተወሰነ መልኩ እየተሻሻለ መጥቷል። እሱ በፊት ከነበረው ውስን ነበረ። ኦልሞስት አሁን ወደ 50% ያክል እየደረስን ነው ያለ ነው። ከዚህ ከፍ ማድረግ ይጠበቅብናል። እዚህ አካባቢ ላይ የማስተዋወቅ ሁኔታ አሁን የማስተዋወቅ ሁኔታ በራሱ ነው። የመክፈሉ ከባንክ ጋርም ሊንኬጅ ስላለው ከባንክ ጋር ነው፣ ቀጥታ ከባንክ ነው ወደኛ እንዲተላለፍ የሚያደርገው እና ስለዚህ እዛ አካባቢ ላይ ያሉ የተወሰኑ ከባንክ ሲስተም ጋር ያሉ ከኔትወርክ ጋር ያሉ ችግሮች ካልሆኑ የማስተዋወቅም አሁን የመክፈልም በተሻለ ሁኔታ እየመጣ ነው ያለው። ግን ብዙ ስራ ይፈልጋል። ከማስተዋወቅ አንጻር ኦዲት አካባቢ አልፎ አልፎ ኦዲት ሲደረግ አለመስማማት አግሪ ማለት ተስማምቶ ያለመቀበል ነገር ስላለ እዛ ላይ ነው ኮምፕሌን የሚደረገው ብዙ ጊዜ። ለምን ሲባል የኦዲት ባይ ኔቸር ግብር ከፋይ የሚወደው ነገር አይደለም። ኦዲት ለተቋም አላማ ነው እንጂ የግብር ከፋይ የህግ ተገዥነት ምን ይመስላል የሚለውን ኮምፕላያንሱ ሲታይ እዛ በኦዲት ስለሆነ የሚረጋገጠው እዛ ላይ ብዙ ግብር ከፋይ ኮምፕሌን የሚያደርግበት ጊዜ አለ። የግብር አስከፋዩን መስሪያ ቤት ሰራተኞች መፍራትና መሸሽ ቀርቶ ዛሬ መቀራረቡ ለውጥ አምጥቷል። ደንበኞች ለሀገር ያላቸውን ባለውለታነት በመረዳት ክብር እንደሚገባቸው የተገነዘቡ የሐዋሳ ገቢዎች ሰራተኞች አገልግሎት አሰጣጥ ላይ ትኩረት ሰጥተው እየሰሩበት ይገኛሉ። ደንበኞቻችን ለእኛ ከዚህ በፊት እንደሚባለው ደንበኛ ንጉስ ነው የሚባለው መሪ በእኛ ቤት ነው ተግባራዊ ሲደረግም ያለው። ምክንያቱም ቅድሚያ ለደንበኛ ነው የሚሰጠው። እኛ ግን ከኛ ከባለሙያ ይልቅ ደንበኛ ነው። ያ ደንበኛ ስኖር ያ ደንበኛ ሰረካ ነው ከሚያገኘው ገቢ መሰብሰብ ያለበትን ታክስ ግብር መሰብሰብ የሚችለው። ከዛ ጋር ተያይዞ ለደንበኞቻችን ትልቅ ክብር አለን። ትምህርት እንሰጣለን። ትምህርት የሚሰጡት ክፍሎች አሉ። እኛ እንደ ታክስ ኦዲት ለማድረግ ስናስብ አስፈላጊ የሆኑ ቅድመ ሁኔታዎችን ቀድመን እናስተላልፋለን። ደብዳቤ ይጻፋል። ማቅረብ ያለበትን ሰዓት ጊዜ ወስዶ ያለውን ሰነድ ሰብስቦ እንዲያቀርብ ጊዜ እንሰጣለን። ከዛ በኋላ ደግሞ በሚመጣበት ጊዜ ከቃለ መጠይቅ ጀምሮ እያንዳንዱ ስቴፕ ጠብቀን ደንበኛ በሚፈልገው ልክ ተግባብተን ነው የምንሰራው። ምክንያቱም ለደንበኛው ይህን ቤት ወዶ እንዲመጣ ወደዚህ ሲመጣ ኦዲት ለማስደረግ ሲፈልግ ግብር ለመክፈል ሲመጣ ደስተኛ ሆኖ የራሴ ነው ብሎ እንዲከፍል በጣም ተነሳሽነት እንዲኖረው ጭምር እያደረግን ነው። ፋሚሊ ሆነን ነው ቤተሰብ ሆነን ነው ከሱ ጋር ሰው ሲመጣ ምን እንርዳ ብሎ ቀርቦ ነው የሚያስተናግዱና በጣም ደስ የሚል ነው። እዚህ ያለው ሁሉም ጎታ ብደረስ የሚፈለግ ነገር ነውና ወደዚህ ስንመጣ ደስ እያለን የምንመጣ። የደንበኛ እርካታን ይበልጥ ማጠናከርና ግብር ከፋዮችን ማገልገል መንፈስ ከፍ እያለ መሆኑን የስራ ኃላፊዎቹ ይገልጻሉ። በዚህም የተሻለ አገልግሎት እየተሰጠ የገቢ አሰባሰቡም በየአመቱ እድገት እንዳለው ተመላክቷል። በአንዱ ሳትስፋይድ ካነው ቀጥሎ ወደ ቀጣይ ዋነው ከላይ ወዳለው ወደ ቅርብ ኃላፊው ወደ ስራ አስኪያጆች ቅሬታም የማቅረብም ሁኔታ ስላለ ብዙ ሳትስፋይድ ያልሆነ አይደለም። የኛ ግብር ከፋይ እስካሁን ባለፉት አመታት በነበረው የተሻለ እርካታ ደረጃ እንዳለው ነው የሚያሳየው። ሰራተኛውም በተቻለ መጠን ለግብር ከፋይ ግብር ከፋይ ንጉስ ነው በሚለው መርህ ነው የምናስተናግደው። የትኛውን ህግ ካልጣሰ በስተቀር የትኛውንም አገልግሎት ለመስጠት ፈቃደኛ የሆነ ሰራተኛ ነው ያለው። በአገልግሎት አሰጣጥ እንደምታውቁ ጥቅምት ላይ አሁን እንግዲህ ታያላችሁ ጥቅምት ላይ ወረፋ ይበዛል። ብዙ ግብር ከፋይ ነው የሚመጣው፣ ሰልፍ ነው። ግን ግብር ከፋይ ያለ እንትን አይመስልም። አሁን ታያላችሁ፣ አሁንም ግብር ከፋይ ለምን ባለበት ስለሚያሳውቅ ብዙ ግብር ከፋይ የሚመጣ የለም ማለት ነው። ስለዚህ አገልግሎት አሰጣጣችን ወረፋ አስጠብቆ ጊዜ ጠፍቶ ወጪ አውጥቶ እዚህ የሚመጣውን ሁሉ ስለቀረፈ
ትልቅ ለውጥ አምጥቷል ማለት ነው። ይበል የሚያሰኘውን የሐዋሳ ገቢዎች ቅርንጫፍ ያገልግሎት አሰጣጥን ደንበኞቹም በመልካም ይጋሩታል። የግብር ለሀገር ክብር ጥቅሙን በመረዳት ሁሉም ከቅርንጫፉ ጋር ተባብሮ እንዲሰራም ጭምር ይመክራሉ። በዚህ በቀጥሎ የምል ነገር አለ። ሌሎችም እንደም ከዚህ እንድማሩ ይሄኛው አገልግሎት ያገኘን ያለው ነገር በጣም በዚህ ቢያፋጥኑ ቢጨምሩልን። ይሄኛው ደግሞ የሰጠኑ ጥሩ አስተያየት ነው። ችን ብቻ ግንቶ በዚህ መተው ሳይሆን በዚህ ላይ ጨምሮ ጥሩ ነገር ቢሰሩልን፣ ከዚህ በበለጠ ቢበረታቱልን የምላሳሳለኝ። ተመልካቾቻችን፣ የዛሬውን በሐዋሳ ገቢዎች ቅርንጫፍ አገልግሎት አሰጣጥ ላይ ትኩረቱን ያደረገው ዝግጅታችንን ከማብቃታችን በፊት የሐዋሳ ገቢዎች የቅርንጫፉን የደንበኞች እርካታ ደረጃ ለማወቅ የሚያስችል ጥናት ቢኖረው ይበልጥ በቁጥር ላይ ተመሰረቱ እውነታዎችን ማወቅ ያስችላል የሚል ጥቆማችንን ለመስጠት ወደድን።